በሕፃን አንደበት በተኮላተፈ የጠራሁት ስሟን ከእናቴ ማኅፀን ስወጣ መታውቀኝ ማርያም ማርያም ሲባል ያኔ የማውቀው ጣዕሟን ውዷ የኔን እናት የምወዳት እኔ ከነገሳንግሴ በዓለም ደካማ ሆኜ በማላለስ የማትጸየፈኝ ምትናፍቃት ነፍሴ ልጇን ለጦርነት እንደላከች እናት ከጽድቅ በር ቁማ ማዶ ማዶ እያየች ከዓለም እስክመለስ የምትጠብቀኝን በየገባሁበት በየደረስኩበት ካፌም ማላወጣት የምትናፍቀኝን እርሷን ስለመርሳት ስለመክዳት ማሰብ አስሬ ቢያስማትብ ህሊናን ቢጥስም ድንገት ሳያስቡት ከቅፏ ስር ወድቆ ከመቅረት አይብስም። እንዲህ ነው ነገሩ። ድረሽልኝ ብዬ በተማጸንኩበት ዘመናት እናቴ ረዳቴ ባልኩበት በዚሁ አንደበቴ ባመሰገንኩበት እያወቅኩት ጣዕሟን ክጄ እሷን ብረሳት እሷን ማጣት ቀድሞ ከኋለኛው እሳት ሳያንገበግበኝ ሳልቃጠል በቁም ድረሱልኝ ቶሎ ህመሜን ባታውቁም። እኔ ዱርዬ ነኝ የልጅ አስቸጋሪ የማትጸየፈኝ ዛሬ ነገ ማትል ከኃጢአት አውጥታ ከህይወት መጽሐፍ ላይ ተግታ ልታጽፈኝ እንደ ግብሬ ቢሆን እንደ ውሎ አዳሬ ከቶም ማይገባኝ እርሷን ማየት ዞሬ በጎ ምግባር ኖሮኝ ብዙ አፍርቼ ባላስደስታትም አንድ ያለች እናቴን በአደባባይ ክጄ አላስለቅሳትም። በዓለም ለምሰራው ለእያንዳንዱ ኃጢአት በጌታ ፊት ቁማ ማልቀሷ ሳያንሳት አይበለው አያምጣው አያድርገውና አይወድቁ ወድቄ ድንግልን በረሳት ግዴን ለመመኑኝ እንዳተውኝ በዛው ከጸበል ሲሄድ ነው አደብ መገዛው። በደለኛው እኔ ከደጁ ደርሼ ቆሜ በሁለት እግሬ ጌታዬን በድፍረት የምንለማመነው ዋና አስታራቂን ገመና ከታቼን ድንግልን ይዤ ነው። ደግ ሩህሩህ ጌታ ቸር አባት መሆኑን ባውቅም አሳምሬ ሁሌም በአምላኬ ፊት አላስቆም እያለኝ ስንገዳገድ ከብዶኝ የገዛ ምግባሬ ከጎኔም ማቆማት ማርያም ናት ምርኩዜ። እንዴት እሆናለሁ በድንገት ተስቶኝ እሷን ያጣሁ ጊዜ። እኔ ሱስ አለብኝ ድንግልን ሳልጠራ ማርያም ማርያም ሳልል ቀን አይመሽልኝም ሌትም ለኔ አይነጋ ሁሌም የሚቀለኝ ስሆን ነው ከእርሷ ጋር። ሆኖም ግን አልተለየምና ገና ምንነቱ የዛሬ በሽታ አባቴን ያገኘ እንቅፋት አግኝቶኝ የወደቅኩ ለታ እንደው ስለ ማርያም አቃኑኝ በቶሎ አንሱኝ ስለ ፍቅሯ እጅግ ሌና አስራችሁ የኋሊት በገመድ አኖሩኝ ከቅጽሯ በቁም ሳልበላ